አዲሱ መጽሐፎት ላይ የዶክተር አብይን የጠቅላይ ሚኒስትር ዶክተር አብይን መንግስት አብዝቼ እየተቸሁም ነገር ግን ወዳጅነታችን ቀጥሏል ቤተኛም ነበርኩ የሚል ነገር አለውና ከ አንዳንድ ሰዎች ወዳጅነታችሁ የደፈረሰው ከ አቶ ጆሃር መሐመድ ጋር አንድ ላይ ፕሮግራም ከሰራችሁ ወይም በቲቪ አፒር ካረጋችሁ በኋላ ነው ይላሉና እርሱ እንደዛን ብሎ ያስባሉ። ወይ እንግዲህ ከዛም በፊት ለምሳሌ ጆሃር ጋር ከመገናኘቴ ከአንድ አመት በፊት መቀሌ ለስብሰባ ሄጄ አንድ ወርክሾፕ ላይ ተሳትፌ ተመሳሳይ ሮሮ ይቀርብ ነበር። በዛ ሂደት ሁሉ ጠቅላይ ሚኒስትሩ ከኔ ጋር ግንኙነት ነበራቸው። ከጆሃር ጋር ከተገናኘው በኋላ እሳቸው ጋር አልተገናኘው ግን ከጆሃር ጋር ስለተገናኘው ወደዛ አይነት አቅጣጫ ሄደው ነው አይደለም አላቀ በሳቸው አይምሮ ውስጥ ገብቼ ላስብ አልችልምና እርግጠኛ ያልሆንኩበትም ነገር ልናገር አልችልም። አንድ ተጨማሪ ነገር ሊሆን ይችላል እሱ ግን እኔ ብቻኛ ነገር ነው ብዬ አላስብ። ብዙ ነገር ነው እንግዲህ አሁን የሚባለው አንዳንድ ጊዜ ፕሬዚዳንት ኢሳያስን ስለተናገርክ ስለተቸህ ነው የሚሉ ግምት ያላቸው ሰዎች አሉ። የብልጽግና ፓርቲ አባል እንደሆነ ተጠይቀ ነበር ፍላጎት እንደሌለ ይገልጻሉ ይሄን በማድረግ ነው የሚሉ አሉ። የሽግግር መንግስት ጥያቄ በማቅረብህ ለውጡ እየከሸፈ ነው በማለትህ እና ጠንከር ያለ ትችት በማቅረብህ ነው የሚሉ አሉ። ወነት ይሄን ማማወቅ የሚችለው በእርግጠኝነት መንግስት ነው እኔ ላቅ አልችልም ያው ልገምት እችላለሁ እንጂ ማለቴ ነው። ከጆዋር ጋር በነበረ የነበረኝን ግንኙነት በዛ ደረጃም አስበው መደናገጦች እንደነበሩ አይቻሉ ለምን እንደተናገጥ ባይገባኝም ልክ እንደዚህ ነው። አሁን ሌላ ሰው ለውይይት ጋብዘሽ እዚህ ባገኝ ኖሮ እኔ ወጣለሁ አይደል ሳተፋለሁ ወይም ደግሞ እኔም ብቻ ሳይሆን ለምሳሌ እኔና ዶክተር ብርሃኑን ወይም እኔና ዶክተር መራራን ጋብዘሽ ቢሆን አይ እነሱ ካሉ አልገኝም አይደለም እኔ ልክ እንደዛ ነው እኔ ኦኤምኤን ላይ የተገኘሁትና ከጆዋር ጋር ውይይት ያደረኩት የተለየ በጀርባ በመንግስት ላይ ያሰርኩት ነገር ኖሮ አይደለም እኔ እንደዛ አይነሱ አይደለም በግልጽ ነው ሁሉ ነገር ማደርገው በግልጽ ነው የምናገረው ያ ለምን ፍራት እንደፈጠረባቸው ማይገባኝ ግን ከጆዋር ጋር በተገናኘው ማግስት ፍራት እንደተፈጠረ አይቻለሁ በተጨባጭ የመኪና ክትትል እኔ ላይ ማድረግ በስልክ ማስፈራራት ከኔ ጋር የቢዝነስ የመናምን ግንኙነት ያላቸውን ሰዎች ስልክ እየደወሉ እየቀጠሩ ማነጋገር እንደዚህ እንደዚህ አይነት ነገር ያ የ27 አመቱ ስራ ሲያደርግ የነበረው አይነት ነገር ሲደረግ አይቻለሁ ግን ይሄ ብቻኛ ምክንያት ነው ወይስ እነዚህ ሁሉ አጠቃላይ ጉዳዮች ውጤት ነው በርግጠኝነት አላቀም ይሄንም ያውቁት ያሰሩ ሰዎች ናቸው። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ጥሩ ግንኙነት እንደነበራችሁ መጻፎትም ላይ አይቻለሁ ከሌሎች ሰዎችም ሰምቻለሁ እስቲ ስለተውቃችሁ ስለ ግንኙነታችሁ ነው እንግዲህ መጻፍ ላይ ተሽዮናል ዛሬ አይደለም እኔና ዶክተር አብይ ምን ተዋወቀው 8 9 አመት ይመስለኛልና አንድ ካልዲስ ካፌ እዛ ታቂው ከሆነ ኦልድ ኤርፖርት ቀለበት መንገዱ አጠገብ ያለው ነው ያኔ ወደዛ አካባቢ ስለነበረ መኖሪያ ቤቴ እዛ ቤት ብዙ ጊዜ አዘወትር ነበርና እዛ ነው የተገናኘ ነው። ዶክተር አብይ ስኖ መጥቶ የተዋወቀኝ እና አድናቄ መሆኑን ነው የነገረኝ እና በወቅቱ የት ነው የምትሰራው አልኩት አላቀውም እና እዚህ ኦሮሚያ ቢሮ ነው የምሰራው ምንድነው የምሰራው ስለው ከዚህ ከኔትወርኪንግ ከምን ጋር ከኢንፎርሜሽን ጋር የተያዘ ስራ ነው መሰራው ነው ያለኝ። ብዙ ማንነቱን በደንብ ሊነግረኝ ይፈልጋል አይመስለኝም አይገርመኝም ያ መሆኑም ምክንያቱም ያው ኢንተለጀንስ ውስጥ ምናምን ስለሚሰራ የግድ መናገር የለበትም እና ያኔ ነው ስልክ የተቀያየር ነው እና እዛ መጻፉም ላይ ገልጬዋለሁ ስለማላቀው ማንነቱን ስሙ እንዳይጠፋ ይብዬ ምክንያቱም በሼ የሚቆጠር ስልክ ነው ስልክ ውስጥ ያለውና አብይ ካልዲስ ብዬ ነው የመዘገብኩት ስልኩ አንደስካውን ድረስ እና ከዛ በኋላ በተለያየ አጋጣሚ አንዳንድ ቦታ እንገናኛለን አንድ ሁለት ሶስት ጊዜም ተደዋውለናል እና በጣም ጥሩ መግባባት ነው የነበረን። መጽሐፉን የመጀመሪያውን መጽሐፉን ሲጽፍም እንዲሁ አግንቶ አንብቤ ኮሜንት እንድሰጥ ሁሉ ሰጥቶኛል ፈርሞ። ከዛ በኋላ ስልጣንም ለምሳሌ ገና የኦሆዲድ ሊቀመንበር ሆኖ ሲመረጥ ደስታዬን እና መልካም ምኞቴን ገልጬለታለሁ። ከዛ በኋላ ጠቅላይ ሚኒስትርም ሆኖ ሲመረጥ እዛ ያየሽውን መልእክት ልከለታለሁ። ከዛ ጠቅላይ ሚኒስትር ሆኖ ከተመረጠ በኋላ ደግሞ ወደ 3 ጊዜ ብቻችን እንደዚህ እንደኔና እንዳንቺ በጣም ሰፊ ለሆነ ጊዜ ሜቢ አንድ ሰዓት ተኩል ምናምን በእያንዳንዱ ግንኙነታችን አድርገናል። ስልክ እንደዋወላለን፣ ኢሜል እንደተራረጋለን፣ በሀገራችን ጉዳይ እንወያያለን። ያው የሚሰማኝን ነገር ያለኝን ልዩነት ሪዘርቬሽን በግልጽ እናገራለሁ። ይቀበሉትም አይቀበሉትም ማለት ነው።
እና ለኔ ጤና ማግኘት ነው የነበረው ደሞ ያን በማድረጉ በጣም ነው አፕሪሼት ማድረገው መጻፍም ላይ ገልጨዋለሁ ምክንያቱም በአንድ ጠቅላይ ሚኒስትር ደረጃ ለኔ ዋጋ ሰጥቶ በዛ ደረጃ ጋብዞ ማወያየት ትልቅ ነገር ነው በእውነት መመስገን ያለበት ነገር ነው ያን አድናቆቴን ገልጨያለሁ እና ኢቨን ትችት ከጀመርኩ በኋላ ነው መስመሩን እየሳተ ነው ይሄ ለውጥ ሂደት ዶክተር አብይም ትክክለኛው መስመር ላይ አይደሉም ይያልኩ እየተቸው እንኳን በነበረበት ወቅት ንገናይ ነበር ያንም አፕሪሼት አደርጋለሁ ይሄ ፐርሰናል አድርጎ አልወሰደውም ብዬ ነው ማስበው you know ግን ያን ትችቴን በውጪ ብቻ አልነበረም you know ዶክተር አብይ ጋርም ስገናኝ ገልጸውት በትክክል በግልጽ ነው መናገረው በግልጽ አሁን በየመድረኩ ማነሳቸው ነገሮች ሁሉ ፊት ለፊት ለዶክተር አብይን ያቀርባለሁ የሽግግር መንግስት ጥያቄን ሳይቀር እና አሁን የሽግግር መንግስት ጥያቄ ተከስተሽበታል አይደል መጀመሪያ ለሳቸውን ይሄን ሐሳብ ያካፈልኩት እና ግንኙነታችን ነበር ከመታሰሬ 2 ወር 3 ወር ድረስ በፊት ድረስ ነበር አሁን ስለኔ ምን እንደሚያስቡ አላቀ መገናኘታችን ቢቀጥል ደስታውን አልችለው የጋራ ሀገር ነው ያለ መወያየት አለብን ብያምናለሁ ትንሽ ቢሆን የሚጠቅም ሐሳብ አለ ብያስባለሁ ወደዚህ ወደ መተሳሰሩ ወደ ምናምን መሄድ ያለብን አይመስለኝም እና ለምን ታሰርኩኝ ብዬም ደግሞ በሳቸው የሚይዘው ቂም የለኝም አላኮርፍምም ግብቶሻል አባባሌ ፍላጎት ቢኖራቸውና ልክ እንደ ትናንት ነው ደውለው ቢጋብዙኝ ደስታውን አልችለውም ቁጭ ብዬ ከሳቸው ጋር ለማውራትና ለመወያየት ከሳቸው ምን እንደሚያስቡ አላውቅም